መድኃኒት ታዘዘልኝ። ምክንያቱም ኤምአርአይ ታይቻለሁ፣ አልትራሳውንድ ታይቻለሁ። መድኃኒት ታዘዘልኝ እና 1 ዓመት ከ6 ወር ያክል ወሰድኩኝ ያንን መድኃኒት። ምክንያቱም ሽሪንክ ግን 1 ዓመት ከ6 ወር ያክል የወሰድሽው መድኃኒት ለዚህ ህመምሽ ምንም አይነት እርዳታ የሌለው ትክክለኛ ያልሆነ መድኃኒት ነው የወሰድሽው። ለዛ ነው ምንም ለውጥ። ሰላም ኢትዮጵያን ወገኖቼ እንዴት ናችሁ? ዛሬ የመጣሁት እውነት በጣም ሲሪየስ በሆነ ጉዳይ ላወራችሁ ነው። በተለይም ሴቶች ይሄ ነገር ለሁሉም ሰው ይሰራል፣ ግን በተለይ ደግሞ ለሴቶች የገጠመኝን ነገር ነው የምነግራችሁ። ኢትዮጵያ ውስጥ ከ1 ዓመት ከ6 ወር በፊት በጣም ይወጋኝ ነበረ፣ ጎኔን በተለይ እዚህ ታች አካባቢ በጣም ይወጋኝ ነበር እና ሐኪም ቤት ሄጄ 3-4 ሐኪም ቤት ሄጃለሁኝ። ፋይብሮይድ አለብሽ ተባልኩኝ። ምንም ከ180 ሴቶች ላይ ያለ ነው በዓለም ዙሪያ እና ኖርማል ነው ያው ህመም አለው እንጂ እረፍት አድርጊ፣ ስራሽን ስሪ፣ የስራ ጫናም ሊሆን ይችላል የሚል ነገር አሉኝ። እሺ አልኩኝ። መድኃኒት ታዘዘልኝ። ምክንያቱም ኤምአርአይ ታይቻለሁ፣ አልትራሳውንድ ታይቻለሁ። መድኃኒት ታዘዘልኝ እና 1 ዓመት ከ6 ወር ያክል ወሰድኩኝ ያንን መድኃኒት። ምክንያቱም ሽሪንክ ያደርጋል፣ ህመሙን ይቀንሰዋል፣ ደህና ትሆኛለሽ አሉኝ። ብዙም ግን ለውጥ የለውም። ከዛ ያንን ያክል ጊዜ እየወሰድኩኝ ከዛሬ ነገ ይሻሻላል ብዬ ሐኪም ቤትም ሄጄ ምንም እኮ ለውጥ የለውም ስላቸው፣ አይ እንደዚህ ያለ ነው በቃ ይኖረዋል ለውጥ፣ ደህና ትሆኛለሽ፣ ብቻ አንቺ ውሰጂ ነበር የሚሉኝ። እሺ አልኳቸው፣ እየወሰድኩኝ። በአጋጣሚ ወደዚህ ወደ አየርላንድ ስመጣ መድኃኒቱን ረስቼው መጣሁኝ። ፋርማሲ ሄጄ በፎቶ አሳየዋቸው እና ይሄ መድኃኒት ውጥ ነበረ እና ረስቼ መጣው ስጡኝ አልኳቸው። ከራስ ምታት ኪኒን በስተቀር ሌላ መድኃኒት ያለ ሐኪም ትእዛዝ አንሰጥም አሉኝ። ከዛ ኦኬ ሐኪም ቤት መሄድ አለብኝ ብዬ ለሐኪም ሄጄ አስረዳው። እንደገና ሌላ ምርመራ ማድረግ አለብሽ አለኝ። ተመረመርኩኝ። ምን ያህል ጊዜ ነው ካወቅሽ አለኝ። 1 ዓመት ከ6 ወር ሆኖኛል። እንደውም በጣም ስለፈራሁኝ አጠቃላይ ምርመራ የካንሰርን ጨምሮ አድርጌያለሁ፣ ግን በጣም ጤነኛ ነኝ፣ ችግር የለብኝም ከፋይብሮይድ በስተቀር አልኩት። እሺ አለ። ግን የሰጡሽ መድኃኒት ታሳይኛለሽ አለ። በፎቶ ነው ያለኝ፣ ይዤው አልመጣውም አልኩት። በፎቶ እሺ አሳይኛለ። አይታየውት በጣም ይቅርታ ይሄን በማለቴ። ግን 1 ዓመት ከ6 ወር ያክል የወሰድሽው መድኃኒት ለዚህ ህመምሽ ምንም አይነት እርዳታ የሌለው ትክክለኛ ያልሆነ መድኃኒት ነው የወሰድሽው፣ ለዛ ነው ምንም ለውጥ ያላየሽው አለኝ። እንደገና ሌላ መድኃኒት አዘዘልኝ። ያንን መድኃኒት ወሰድኩኝ፣ ገዛውኝ፣ የዋጥኩት ነው እና በጣም ደህና ነኝ አሁንና ምንድነው ልነግራቸው የፈለግኩት እንደው እንዴት ማወቅ እንደምንችል አላውቀውም ግን ምናልባት አንዳንዴ ኢንተርኔት ላይ ሰርች ብናደርግ አንዳንዴ፣ ምክንያቱም እኔ ለ1 ዓመት ከ6 ወር ይሄንን መድኃኒት ወስጃለሁ፣ ሮንግ የሆነ መድኃኒት ማለት ነው። እንደዚህ አይነት ተመሳሳይ ችግር ያለባችሁ ብዙ ሴቶች እንደምትኖሩ በጣም እርግጠኛ ነኝ። ምክንያቱም በዓለም ላይ 80% የሚሆኑ ሴቶች ፋይብሮይድ አለባቸው ማለት ነው። ስለዛ እንድታውቁት፣ እንድትማሩበት፣ የምትወስዱትን መድኃኒት ቼክ እንድታደርጉ ፈልጌ ነው። አመሰግናለሁ። ሰላም ሁኑ።